እንደምን አመሻችሁልኝ። እንዴት ዋላችሁ? ሰላም ናችሁ? ኩንየኔን ከን ቃንጃ በሰዓቴ ከተፍ ብዬላችኋለሁ። እንዳልኳችሁ ቁም ነገርም፣ ጨዋታም፣ ተረብም ሁሉንም ነገር ያካተተ ነገር ነው ይዤላችሁ የምመጣው። በእርግጠኛ ነኝ ብዙዎቻችሁ ፈታ ዘና እያላችሁ ነው። ይህንን እናንተን ለማስደሰት እናንተን ዘመና ለማድረግ ማላረገው ነገር የለም። ብጥስ ቢጥስ ጥስ ነው የምለው ብሏል። እንግዲህ እስቲ ይህን ዘፈን እንስማና ለምንድን ነው ብላችሁ ስሙ። የማበዱ ነገር ምንድን ነው ብላችሁ ስሙ። አበሻ አብዷል ወይ ነው የምትሉት? አብጃለሁ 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 አብጃለሁ። እሷም አብዷል እሱም ሁሉም አብዷል። በቃችሁ። ስለ ማበድ ሲወራ አሁን ያለንበት ሁኔታ ራሱ ውጭ ሀገር ብዙዎቻችን አብደናል። ስለዚህ ውጭ የሚኖር ሰው ጠቅላላ ትንጥዬ አብዷል። እመኑ እመኑ፣ እኛ የራሳችንን ስለማናይ ሌላ ሰው ስለሚያይልን ነው እንጂ ሁላችንም በወረቀት በኑሮ በትዳር አገር አለመግባት የተለያየ ሁላችሁ ወዲፍቸው ቤት ይቁጠሩ፣ ሁላችንም አብደናል። ትንሽ እብዶች ነን ለማለት ነው። አብደናል ሳይሆን ትንሽ እብዶች ነን። እንዴት ነው? ምን ልታወሪ ነው ኩኝ? ለምንድን ነው ይሄ ርዕስ ይዘሽ የመጣሽው የምትሉ ሰዎች አላችሁ። እኔ ነግሬያቸዋለሁ፣ ያየሁትን ነገር ሁሉ እያመጣው እናንተ ብቻ ቁጭ ብላችሁ መስማት ነው። ሌላ ምንም ነገር የለም። ምን ሰማሽ? ምን ተፈጠረ? ምን አይተሽ ነው ኩኝዬ ብላችሁ የምትጠይቁኝ ሰዎች የታዘብኩትን ነገር ልንገራችሁ። አንድ ቀን ትስቃላችሁ፣ አንድ ቀን ተግዛላችሁ። ራሳችሁ እንደምትጠይቁ ነው ማድረጋችሁ። እኔ የምናገረው ሜቢ ጨዋታ ሊመስላችሁ ይችላል፣ ቀልድም ሊመስላችሁ ይችላል። ግን በዛውም ትክክለኛውን ነገር ነው የምነግራችሁ። ደግሞ እርግጠኛ ነኝ ብዙዎቻችሁ የምታውቁትና የምትታዘቡት ነገር ነው። ለማንኛውም ምን ታዘብሽ እብራችሁ ጠይቁኝ። ምን ታዘብሽ ብላችሁ ብትጠይቁኝ ምን እንደታዘብኩ ልንገራችሁ። አበሻ ብዙ ጊዜ ወንዱንም ሴቱንም ዋና ቦታ እታዘባለሁ። በጣም ብዙ ጊዜ ወንዶቹንም ሴቶቹንም ዋና ቦታ ሴት እታዘባለሁ። በጣም የሚያሳፍር ነገር ስላየው ነው የምነግራችሁ። ወር ሁለት ወር ምናምን በፊት ይሆናል፣ ዊንተር ላይ ነው። ግን አንድ ወር ወይ ሁለት ወር ይሆናል። ዋና ቦታ ሄድኩኝ። ዋና ቦታ ሄጄ ዋና ቦታ ልዋኝ ከመዋኘቴ በፊት እየታጠብኩ ነው። ሻወር ውስጥ እየወሰድኩኝ ሌላ አንድ አበሻ አንድ ልጅ ያዘች መጣች። ልጇ ቢያንስ የስምንት የዘጠኝ አስር ዓመት ልጅ ትሆናለች። ይህ ልጇን ይዘው እነሱ እኔ ገና ልገባ ነው፣ እነሱ ከዛ እየወጡ ነው። እና ሌላ ደግሞ አንድ ሌላ ሀበሻ ደግሞ በኋላ ነው ያየኋት። እሷ ይቆይ፣ ከዛ እነዚህ እየወጡ ነው ጨርሰው፣ እኔ ደግሞ ልገባ ነው ገና። ከዛ ላይቼ ሰላም፣ ያው ታውቃላችሁ ሀበሻ መቼም ሰው ሀገር ላይ እንዴት እንደሆነ አላውቅም፣ በየትኛው መንፈስ እንደገባብን አላውቅም። ሀይ ነው ምንለው፣ በቃ ስለምንተዋወቅ እኮ ነው፣ ውስጥ ውስጣችንን እንተዋወቃለን። ስለዚህ ዝም ብለን በባዶ ሜዳ ነጮችን ሀይ እንላለን፣ ሀበሻ ስናይ ደግሞ ሀይ አረማ እንልም አለን። ይሄ ነው የእሱ ቤት ይፍጀው ምናምን፣ እሱ እዛ ውስጥ አንገባ፣ ሌላ ቀን ነው የምንገባው። ከዛ ልጅቷ መጣችና ልጇን ፀጉሯን አጠበቻት፣ ኖርማል ፀጉሯን አጠበቻት እና ጭራሽ ልጇን ቦርሳ አምጪ አለቻት። የሆነ ፌስታል ይዘሽ ነው ያለቻት። እሺ ብለ ልጅቷ ይዛ መጣ አለቻት። ከፈተችው፣ አውጪው አለቻት። ማበጠሪያ፣ ምንም ያክል ማበጠሪያ ወጣ ነው የምላችሁ፣ ወጣ። ሻወር ሲያደርጉ እንግዲህ ያው ጨርሰው ነው የሚወጡት ብያቸዋለሁ። ሊተጣጠቡ ሊበጣጠሩ ነው ብዬ ስጠብቅ ያ ሁሉ ሰው ተቆሞ እንግዲህ ታዘቡ። ብዙ ሀበሻ አልኩኝ፣ ብዙ ነጮች አሉ፣ የተለያዩ ዜጎችም አሉ። ያው ሀበሻ እኔ አንድ ስቲም ውስጥ አለች፣ አንዷ ደግሞ ውጪ ነች ከልጇ ጋር ማለት ነው። እና ወንበር ስባ ይዛት ሂጂን ወንበር አምጪ አለቻት። ህፃኗ ልጅ ወንበር እያደረገች እየጎተተች ይዛ መጣች። ምን ሊያደርጉ ነው ብዬ ስል ጭራሽ ፈልጊው አለቻት። ፈልጊው የሆን ነገር አለች እና ፈልጊው ፌስታል ውስጥ አለቻት። ከዛ ልጅቷ ቅባት አወጣች።
ከዛ ቅባት ስታወጣ ምን እንዲሆን ነው ይሄ ባልሰም ይሆናል ብዬ ደግሞ ኮንዲሽነር ነው ምናምን ብዬ እየጠበኩኝ እንደገና የሆነ ነገር ስትላት ልጅቷ አሁንም ወስፌ ነገር ይዛ ወጣች። በእውነት ነው የምላችሁ፣ ወስፌ ይዛ ነው ወስፌ ነገር ይዛ ወጣች። ምን ሊፈጠር ነው ብዬ እኔ ኢመርጀንሲ ገባው ምን ሊሆን ነው ብዬ ስል ጭራሽ እዛ ወንበር ላይ ቁጭ ብላ ፀጉሯን እያበጠረች በስነ ስርዓት በወስፌው እየከፈለች የልጅቷን ፀጉር መስራት ጀመረች። ሰው ሁሉ ነው የሚያያት። ከዛ እኔ ሜቢ አታውቅም ይሆናል እዚህ ሀገር እንደዚህ ማለት ነውር ነው። ነጮች ደግሞ አንድ ጥቁር ስቲፒድ ከሆነ ሁሉም እንደዛ ነው ብለው ስለሚያምኑ ይደብራል። ለማንኛውም ማንም ሌላ ሰው በአንደኛው ጥፋት ሌላው ሲወነጀል ማየትም ይከብዳል ብዬ ስላመንኩኝ ሄድኩና እኔ ራሴን ነጻ ለማድረግ ሄድኩና፣ ኧረ እናቱ እዚህ እኮ ፀጉር አይበጠርም ቤት ወስደሽ አበጥሪያት ስላት፣ እኔ እንደዚህ ነው ያልኳት፣ ቤት ወስደሽ አበጥሪ፣ እዚህ እኮ ይደብራል አይደረግም ፀጉር፣ ጭራሽ መክፈያ ማበጠሪያ ይዘሽ መተሽ ቅባት መሀሉ ላይ እያስገባሽ ልታበጥሪ እቤትሽ፣ እቤት ከምጠርግ ብዬ ነው አትለኝ፣ እቤት ከምጠርግ ነው። በጣም ነው ያፈርኩት። እውነት ነው የምላችሁ። አረ እንዳውም እንደዚህ አልነበረም ያለችኝ። እኔ አፍረጠርጠዋለሁ። ልጅቷ እንዳውም ከሰማችሁ ያው አሁን ፌመስ ስለሆንኩ ዞሮ ዞሮ መስማቱ አይቀርም። በራሱ አማርኛ ነው የማወራው። ምን አልኳት? አረ እዚህ እኮ ፀጉር አይበጠርም ብዬ በአማርኛ ነው ያልኳት። አረ ፀጉር አይበጠርም፣ አንቺ ማነው እዚህ የቆጠረሽ ያለች። አረ በመድኃኔዓለም እኔ እንደዛ ማለት አይደለም፣ ፀጉር እዚህ ውስጥ አይበጠርም፣ የቤት ውስጥሽ አበጥሪ። ከጀ መጽዳት እንደገና ስለማልፈልግና ውሽጡን ምን ፈልገሽ ችግር አለ ከኔ ጋር ስትለኝ ቀልብና ቆሌን የተገፈፈው ምንም አላልኩም። ለማንኛውም ሁሉም ሰው የሚያይሽ እንደዚህ መደረግ ስለሌለበት ነው። ስርዓቱን ወቂ፣ ጥሩ አይደለም። ሌላ ጥቁር ታስጠቁር ያለሽ ምዬ ስላት ወዲያውን ከማና አንቺ ዜ የቆጠረሽ ማናያሽ አንቺ ምን ለማለት ፈልገሽ የታባትሽ ታውቀኛለሽ? ከመሬት ተነስተሽ ንቅንቅንቅንቅ እኔ እኔም ቤት ለድብድብም ዝግጁ አይደለሁም ለስድብም ዝግጁ አይደለሁም። እኔ የተሰማኝን ነገር ነው የነገርኩሽ። ለማንኛውም ይቅርታ፣ ሌላ ሰው መጥቶ ሲናገርሽ ይገባሻል ብዬ የራሴን አድርሼ ተናግሬ እየተገለማመጥን፣ ሀበሻ እኮ ታውቃላችሁ፣ ጥፋቱን ስትነግሩት ከእናንተ በላይ ያወቃችሁ ስለሚመስለው መልሶ ይቆጣል። ጥፋቱንም ቢያውቀው መልሶ ነው የሚቆጣው። ሁለታችንም በአይናችን ንግግርም አይሆንም። ገባችሁ? ብንነጋገር ካሜራ አለ፣ ሁለታችንም ጋማችንን ተይዘን እንደምንባረር ስለማያውቅ እዝጌር ይሁንሽ ብዬ ወጣው። ምንም አላልኩ። ከዛ ብዬ ስወጣ መጡ፣ ከውስጥም ሰራተኞቹ መጡና እንዳልኩት ማለት ነው ማበጠሪያዋን እና ሴትዮዋን እየጎተቱ እየተጎተተች ስትወጣ እኔ ሄታችሁ እያየው ባይ ብያት ሄደ ችላቸዋለን። ስለዚህ እናንተ የማትወዱትን ነገር ሌላ ሰው ላይ አታድርጉ። ይሄ በጣም ያስጠላል። ከዛ በኋላ አሳጥሬ ልንገራችሁ፣ እስቲም ውስጥ ስገባ ደግሞ ተመልሼ ስመጣ ይባስ ብላ አንዷ ቅቤ ተቀብታ ቁጭ ብላለች። በጣም ነው ያፈርኩት። ስለ እውነት ነው የምላችሁ። ምንም ያክል ላስቲክ ጭንቅላቷ ላይ ቁጭ አድርጋ ቁጭ ብና ገማኝ ሸቶኝ ማለት ነው። በዛ ላይ የሚያሳፍር ነገር እስቲም የሚደረግበት እሳቱ ጋር ምን አድርጋለች? ምንም ያክል ፓንት አስትታለች። ፓንትና ጡት ማስያዣ በጣም ትልቅ እኔ ምን መስሎኛል መጋረጃ መስሎኛል እሳቱ ወደዚህ እንዳይመጣ እንጨንትን ጭሱ እንዳይመጣ የሆነ ጨርቅ ነገር ያነጠፉ መስሎኛል። እና እግሩን ሳየው ፓንትና ጡት ማስያዣ። ትንሽ ቆይቼ ምንድን ነው የሚሸተው? እኔ አውቅ ያለው ቅቤ መሆኑን ላስቲኩን ሳይ ያው ገብቶኛል። ተሸማቀቀች። ጠላትሽ ይሸማቀቅ ምንድን ነው የሚሸተው ብዬ ስላት፣ አይ በቀደም ለታ ቅቤ ተቀብቼ ነበር፣ አሁን ጠረኑን እሳቱ አወጣው ብላኝ ቁጭ። ምን ጉድ ነው እንዴ! እንዲህ አይነት ችግር ካለባችሁ ስለ እውነት ነው የምላችሁ። ኢንተግሬት ማድረግ የማትችሉ ከሆነ ለምንድን ነው የምትመጡት? እዛው ለምን አትቀሩ? እኔን ለምን ታሳፍርኛለ? ስለዚህ ይሄ ነገር መተካከል አለበት ብዬ አምራለሁ። ስቲም ስትሄዱ ቂቤ ይዛችሁ ፓንታችሁን እዛ የምታሰጡ ሴቶች ወይም ደግሞ ወንዶች ጋር ገብቼ ስለማላቅም እንደዚህ ፓንት የምታጡት ማስያዣ የምታደርጉ ሰዎች በጣም ሼም ነው፣ ክልክል ነው። በሩ ላይ ተለጥፏል። የተለጠፈው ምንም ነገር ይዛችሁ አትግቡ። እርቃነ ስጋችሁን እርቃነ ስጋችሁን ተክለ ሰውነታችሁን ይዛችሁ ግቡ ነው የሚለው። እና ይህንን ልብ ብላችሁ ተከታተሉት። ስላዳመጣችሁኝ አመሰግናለሁ። ምክሬን ደግሞ በእርግጠኝነት ቅር አይላችሁም፣ ብዙዎቻችሁ የምታውቁት ስለሆነ ደስ ይላችኋል። ያው በግልጽነት ማውራት ግዴታ ነው ብዬ ስለማምን ነው። ቴንኪ እህቶቼ፣ ወዳችኋለሁ። ቅር እንዳይላችሁ። ነገ ሌላ ጨዋታ ይዤላችሁ እመጣለሁ። ባባይ። ኩን ነኝ ኩን ቆንጆ